ሰላም ሰላም፣ እንዴት ናችሁ? ኢትዮ ሀው ቱ በድጋሚ ተመልሰን መጥተናል። እንግዲህ ኢትዮ ሀው ቱ ማንኛውም ቴክኖሎጂ ሪሌትድ የሆኑ ቱቶሪያሎችን ለመስጠት ነው ይህን ቻናል የተከፈተው። ለዛሬ ደግሞ እንዴት ነጻ የትምህርት እድል ማግኘት እንችላለን የሚለውን ለመዳሰስ ሞክራለን ማለት ነው። ኦኬ፣ ነጻ የትምህርት እድል ስንል ምን ማለታችን ነው? ስኮላርሽፕ ስንል ምን ማለታችን ነው? ስኮላርሽፕ ስንል ነጻ ወይም ደግሞ ምንም አይነት ክፍያ ሳንከፍል እንደውም እየተከፈለን ምንማርበትም ሜካኒዝም ነው የሚሆነው ማለት ነው። ምን አይነት ስኮላርሽፖች ናቸው ያሉት ካልን፣ ግን አሁን አንዳንዶቹ ፉል ስኮላርሽፕ ናቸው። ምግብ ይችሉሃል፣ ዶርም ይችሉሃል፣ የትምህርት ወጪን ይሸፍኑልሃል፣ የትራንስፖርት ይሰጠዋል፣ በየወሩ የምንኖርበትን ስታይፐንድ ራሱ ይሰጠዋል ማለት ነው። አንዳንዶቹ ግን ሀፍ ስኮላርሽፕ ይሆናሉ። ወይም ምግብ ብቻ ይችሉሃል፣ ወይም ደግሞ የትምህርት ወጪህን ብቻ ይችሉልሃል፣ ወይም ደግሞ ሁለቱም ችሎ፣ ወይም አንዱ አንዱ ነገር ሊሆን ይችላል ማለት ነው። ስለዚህ ፓርሻል ስኮላርሽፖችም አሉ ማለት ነው። አንዳንዶቹ ደግሞ ጀስት ቲዩሽን ፊ ብቻ የትምህርት ወጪህን ኮስት ሼሪንግ፣ ኢትዮጵያ ውስጥ ኮስት ሼሪንግ እንደምለው የኮስት ሼሪንግ ምንም ሳከፍል ትምህርትህን በነጻ እንድትማር የሚያመቻቸውም ናቸው ማለት ነው። ስለዚህ እንዴት እንለያቸዋለን፣ እንዴት እናውቃቸዋለን የሚለው ወደ በኋላ ላይ እናያለን ማለት ነው። አሪፍ የምንላቸው ስኮላርሽፕ በመስጠት የሚታወቁ ሀገራቶች ስፔሻሊ ለኢትዮጵያ በጣም አሪፍ የሆነው እዚህ ጋር ራንክ አድርገናቸዋል። እንግዲህ የመጀመሪያው በጣም በብዛት ተማሪዎች የሚቀበለው ለኢትዮጵያ ተማሪዎችን በመቀበል በጣም ታዋቂ የሆነው ቻይና ነው። ቻይና ላይ በጣም ብዙ አይነት ስኮላርሽፖች ናቸው ያሉት። አሁን አንድ ነገር ልንገራችሁ፣ የገቨርንመንት ስኮላርሽፕ ቻይና፣ የቻይና መንግስት ስኮላርሽፖች አሉ፣ ፕላስ ዩኒቨርሲቲዎች ራሳቸው የሚሰጡት ስኮላርሽፖች አሉ፣ ፕላስ ሪጂናል የሆኑም ገቨርንመንቶች ደሞ አሉ። ልክ እኛ ጋር ክልል ሳምቲንግ እንደምንለው እነሱ ራሱ የሚሰጡት ስኮላርሽፖች አሉ፣ ኦርጋናይዜሽኖች የሚሰጡትም ስኮላርሽፕ አለ። ገቨርንመንት ስኮላርሽፕ ሲሆን ማንኛውም አገር ላይ ሲሆን በጣም በብዛት ነው ተማሪዎች የሚቀበለው፣ ፕላስ ሪኳየርመንታቸው ብዙም ስትሪክት አይደለም። ስለዚህ ገቨርንመንት ስኮላርሽፕ ለማግኘት በጣም ይቀላል ማለት ነው ሌሎች ስኮላርሽፖችን ከማግኘት። አንደኛ ብዛትም አለው፣ በጣም ብዙ ተማሪ ነው የሚቀበሉት፣ ፕላስ ስትሪክት አይሆኑም ማለት ነው። የኦርጋናይዜሽን ከሆነ ግን ወይም የዩኒቨርሲቲ ከሆነ አምስት ተማሪዎች የሚፈልግ ከሆነ ኢንተርናሽናል ነው የሚፈልጋቸው። ስለዚህ ውድድሩም በጣም ሀይ ይሆናል ማለት ነው። ስለዚህ ብዙ ተማሪዎች በመቀበል አንደኛ ደረጃ ላይ ቻይና ነው ማለት ነው። ሁለተኛ በጣም ተማሪዎች በመቀበል የሚታወቀ ደግሞ ሁለተኛ ገቨርንመንት ስኮላርሽፕም አላቸው የቱርኪ ነው ማለት ነው። በሶስተኛ ብለን ያስቀመጥ ነው ጃፓን ራሱ ሶሪ ጃፓን በጣም የገቨርንመንት ስኮላርሽፕ አላቸው ጃፓን ራሱ። ሌሎች ሳውዝ ኮሪያም ገቨርንመንት ስኮላርሽፕ አላቸው። የዩኒቨርሲቲ ስኮላርሽፖችም በዛ ተጨማሪ አሉ ማለት ነው። ነገር ግን ገቨርንመንት ከሆነ እንደነገርኳችሁ ቀላል ይሆናል ለማግኘት፣ ፕላስ ብዛት ስለሚኖረው የማሸነፍ እድላችን ሰፊ ይሆናል። ሌላ ደግሞ ምንድን ነው ታይዋን ነው ማለት ነው። ታይዋንም በጣም በብዛት ስኮላርሽፕ ይሰጣል። ሌላ ሆንግ ኮንግ ይሰጣሉ። አክቹዋሊ ገቨርንመንት ስኮላርሽፕ አይደለም፣ የሆንግ ኮንግ ኦርጋናይዜሽን ነው። ነገር ግን ስፔሻሊ ለፒኤችዲ በጣም ይሰጣሉ። ሲንጋፖርም ለፒኤችዲ ስፔሻሊ ባዮሜዲካል ኦር ሳምቲንግ ኢንጂነሪንግ ሪሌትድ ለሆነ በጣም ይሰጣሉ። ሲንጋፖርም በጣም እናገኛለን። ኦኬ፣ ሌላ ዩሮፕ ላይ ጣሊያንም፣ ጀርመንም፣ ሌሎች ፊንላንድም ኦር ሳምቲንግ እነሱ ላይ በጣም ይገኛል ማለት ነው። ሌላ ደግሞ ኒውዚላንድ ነው። ኒውዚላንድም በጣም ስኮላርሽፕ የምናገኝበት ሀገር ነው ማለት ነው። አውስትራሊያ ኢስ ኦቪየስ በጣም አሪፍ ካንትሪም ነው፣ አውስትራሊያም እናገኛለን። ዘን ካናዳም። ስለዚህ እኛ ምንድነው ያሰብነው መጀመሪያ በቻይና እንጀምራለን፣ ዘን ቱርኪ ምናምናም እያል እንዴት አፕላይ እንደምንል ምን ምን እንደሚያስፈልገ ምናምን እዚህ ቻናል ላይ በየፓርቱ እያደረገን እንለቃለን ማለት ነው። የት ነው የምናገኘው ስኮላርሽፕ? አሁን ብዙ ተማሪዎች ላይ እንዳየሁት ከሆነ ፌስቡክ ላይ ኮሜንት ላይ እኔ ከኢትዮጵያ ነኝ፣ ይሄ ጂፒ ያለኝ፣ ይሄ በዚህ ተመርቅ ያለው ስኮላርሽፕ ፈልጋለሁ ኦር ሳምቲንግ የሚሉ ብዙ ኮሜንቶችን አያለሁ። ስኮላርሽፕ እዛ ላይ አይገኝም። ስኮላርሽፕ እዛ ላይ ማግኘት አይቻልም። ስኮላርሽፕ ያሉትን ሪኳየርመንቶችን አንበህ ምን እንደሚፈልጉ ያለህን ዶክመንት ፎርማል በሆነ የራሳቸው አፕሊኬሽን ፖርታል ኖራቸው የራሳቸው ዌብሳይት ላይ አካውንት ክሬት አድርገህ እዛ ዶክመንትን አፕሎድ አድርገህ ሪቪው ተደርገው ኦር ሳምቲንግ ነው የሚገኘው እንጂ ፌስቡክ ላይ እኔ ይሄን ፈልጋለሁ ምናምን ስላል አይደለም ስኮላርሽፕ የሚገኘው። ፌስቡክ ላይ ፖስት የሚያደርገው ልክ እንደኛ ማንም ተጠቃሚ ነው ፖስት የሚያደርጋቸው ማለት ነው። ስለዚህ እዛ ላይ ኮሜንት በመጻፍ ምንም አይነት ስኮላርሽፕ ልናገኝ አንችልም። ነገር ግን እንዴት እናገኛለን የሚለው እዚህ ጋር ሶስት አሪፍ የምንላቸው ስኮላርሽፖችን የስኮላርሽፕ ዴታ ቤዞችን ወይም ደግሞ ልናገኝበት የምንችለው ዌብሳይቶችን አስቀምጠናል ማለት ነው። እስኪ አንድ በአንድ እናያቸው ማለት ነው። ኦኬ፣ የመጀመሪያው ዌብሳይት ስኮላርሽፕ ፖዚሽንስ ምንለው ነው። ስኮላርሽፕ ፖዚሽንስ ለስ ጎ። ኦኬ፣ ብሮውዘራችን ላይ ስኮላርሽፕ ፖዚሽንስ ዶት ኮም ወይም ደግሞ ጉግል ላይ ፈልጉትና ታገኙታላችሁ። ስኮላርሽፕ ማይነስ ፖዚሽንስ
ዶት ኮም ይሄኛው በጣም ብዙ ስኮላርሺፕ ያሉበት ዴታቤዝ ነው ማለት ነው። ኦኬ እዚህ ጋር መጀመሪያ ስመጡ የሆነ ፖፕ አፕ ሜሴጅ ሊመጣላችሁ ይችላል። ሳይን አፕ አረጋ ኦር ሳምቲንግ የሚለው ማለት ነው። ይሄ ሳይን አፕ ካረጋችሁ በየቀኑ ወይም በየሳምንቱ ኦር ሳምቲንግ ኢሜል ናቸው የሚልኩላችሁ። ይሄ አዲስ ስኮላርሺፕ ተለቀዋል፣ ይሄ አዲስ ስኮላርሺፕ ተለቀዋል ብለው ነው የሚልኩላችሁ ማለት ነው። ስለዚህ ከፈለጋችሁ ሳይን አፕ ማድረግ ይችላልላችሁ፣ ካልሆነ ደግሞ ቀስ አርጋችሁ ኤክስ ምልክቷን መንካት ነው ማለት ነው። መንካት ነው። ብዙ ጊዜ ደግሞ ከፊት ለፊት የሚመጡ አድቨርታይዚንግ ናቸው እነዚህ ነገሮች። ብዙ ጊዜ አትንኳቸው፣ በቃ አድቨርታይዚንግ ናቸው። አክቹአሊ እኔ ጋር ብሎክ ብዙዎቹ ብሎክ አድርጌያቸዋለሁ። እንዴት ብሎክ እናደርጋለን ሌላ ቪዲዮም ሊሆን ይችላል። ኤኒዌይስ እዚኛው ዌብሳይት ላይ ከመጣችሁ በኋላ ምን አይነት ስኮላርሺፕ ነው የሚፈልጉት? ከላይ ላይ እዚህ ጋር በካንትሪም አላቸው ወይም ደግሞ በአንደርግራድ ነው ማስተር ነው ፒኤችዲ ኦር ሳምቲንግ ምንድን ነው የምንፈልገው የሚለው። ፎር ኤግዛምፕል እኛ ማስተርስ የምንፈልግ ከሆነ ማስተርስ የሚለውን እነካለን ማለት ነው። ኦኬ ማስተርስ የሚለው ከነካም በኋላ እዚህ ጋር ወደ ታች ደግሞ ሎድ እያደረግን እናያለን ማለት ነው። እናያለን ኢንተርናሽናል ፈንዲንግ ፎር ውመንስ ኢን ዩኤስኤ የኛውን ለሴቶች ብቻ ነው የሚለው ማለት ነው። አትሊስት ታይትሉን አይተን ለእኛ የማይሆን ከሆነ እናልፈዋለን ማለት ነው፣ ለወንዶች ማለት ነው። ለሴቶች የሚሆናቸው ከሆነ ደግሞ እየገባን እናያለን ማለት ነው። ስለዚህ እንደዚህ ሃይላይት እናያለን ማለት ነው። ወይም ደግሞ ሳብስክራይብ ካረገን በፊልዳችን መሰረት ለእኛ የሚሆንም ይልክልናል እነሱ። ኦኬ ስለዚህ አንድ እንምረጥ እስኪ። እዚህ ጋር ምንድን ነው የሚለው? ሲክስ ስኮላርሺፕስ፣ ስድስት ብቻ ስኮላርሺፕ ነው ያለው። ስለዚህ ይሄኛውም ማለት ነው በጣም ኮምፒቲቲቭ የሆነ ስኮላርሺፕ ነው ማለት ነው። እንደዚህ ስድስት አምስት የሚፈልጉ ላይ ብዙም ጊዜያችን ባናባክን የተሻለ ይመስለኛል ማለት ነው። እሺ እዚህ ጋር ዩኬ ነው ይሄኛው። እስኪ እንየው፣ አትሊስት እንየው ምን ምን እንዴት ነው ምንድን ነው ማድረግ ያለብን የሚለው ለማየት ማለት ነው። ይህንን ከከፈታችሁት ስለ ስኮላርሺፑ ዲቴይል እዚህ ጋር ያሳየናል ማለት ነው። ስለ ስኮላርሺፑ ዲቴይል ያሳየናል። ስለዚህ ታይትሉ እዚህ ጋር አለ፣ ዩኬ ላይ ነው፣ 2020 ነው የሚጀምረው። ዘን ወደ ታች ሎድ ታደረጉና ወደ ታች ስንወርድ እዚህ ጋር ብሪፍ ዲስክሪፕሽን የሚል አለ። መጀመሪያ ማየት ያለባችሁ ይሄ ስኮላርሺፕ ዴድላይኑ ገና ነው ወይ አይደለም ነው። ዴድላይኑ ያለፈ ስኮላርሺፕ ከሆነ ብናነበው ባናነበው ለእኛ ምንም አይጠቅመንም። ስለዚህ ምንድን ነው የምናደርገው? ወደ ታች እንወርድና ዴድላይን የሚል እንፈልጋለን። እዚህ ጋር አለ አፕሊኬሽን ዴድላይን። አንደኛው ዴድላይን 20 ጃንዋሪ 2020። ስለዚህ ገና ነዋ። ስለዚህ ዴድላይኑ ገና ነው፣ አፕላይ ማለት እንችላለን ማለት ነው። ኦኬ ወደ ላይ እንመጣና አሁን ወደ ላይ እንመጣና ዴድላይኑ ካለ ምን ፊልድ ነው የሚቀበለው? ፎር ኤግዛምፕል ለእኛ ይሆናል ወይ ነው። አሁን ኮርስ ሌቨሉ እዚጋ ፖስት ግራጁዌት ዲግሪ ይላል። ለዲግሪ ለአንደር ግራጁዌት ከሆነ እየፈለግን ያለ ነው ፖስት ግራጁዌት። አንደር ግራጁዌት ማለት ዲግሪ የምንለው ማለት ነው። ፖስት ግራጁዌት ደግሞ ማስተርስና ፒኤችዲ ነው። ስለዚህ አንደር ግራጁዌት ከሆነ እየፈለግን ያለ ነው ፖስት ግራጁዌት ነው የሚለው አሁንም አይሆንንም ማለት ነው። ኦኬ ይሆነናል። እዚህ ጋር ደግሞ አዋርድ የሚላለ ምን ያክል ነው የሚከፍሉን? 5000 ፓውንድ ነው የሚከፍሉን። ይሄኛው ስኮላርሺፕ በጣም ትንሽ ስኮላርሺፕ ነው ይሄኛው። ወይም ዲቴይሉን አይተን እናየዋለን እነሱ ጋር እንጂ ይሄኛው በጣም ትንሽ ብር ነው። 5000 ማለት የትምህርት ወጪውን ብቻ እንኳን አይሸፍንልንም። ሌላ የምናየው ምንድን ነው? ናሽናሊቲ የሚላለ ዩኬ ይቀበላሉ፣ የዩሮፕ ናሽናሊቲ ይቀበላሉ፣ ፕላስ ኢንተርናሽናል ስቱደንትስ ይቀበላሉ ማለት ነው። ስለዚህ ለኢትዮጵያ ይሆናል ማለት ነው። ስለዚህ ስናይ ምንድን ነው የምናደርገው? መጀመሪያ ዴድላይኑ እናያለን። ዴድላይኑ ገና ከሆነ ሳብጀክቱ እናያለን፣ ለእኛ ይሆናል አይሆንም የሚለው። ኦኬ ይሆናል። ዘን እኛ ኢሊጅብል ነው ወይ ወደሚለው ደግሞ እንሄዳለን ማለት ነው። ሌላ እዚህ ጋር ምን የሚላለን? ኢሊጅቢሊቲ አሁን ለዚህ ስኮላርሺፕ አፕላይ ማለት የሚችሉ ሰዎች እነዚህ እነዚህ ናቸው ብሎ የራሱ አስቀምጦታል ማለት ነው። ኢሊጅቢሊቲ ካንትሪስ ብሎ ፎር ኤግዛምፕል ፍሮም ዩኬ ዩሮፕ ኤን ኦሮቨል ደ ግሎብ። ስለዚህ ማንኛውም አፕላይ ማለት ይችላል ነው። አክሰፕታብል ኮርስ ኦፍ ሳብጀክትስ ሳብጀክቶቹ ደግሞ የሚቀበላቸው እዚጋ ፖስት ግራጁዌት ዲግሪ ኦፍ ኤኒ ሳብጀክት ኦፈርድ ባይ ዘ ዩኒቨርሲቲ። ስለዚህ እዛ ዩኒቨርሲቲ ላይ ያለ ማንኛውም ሳብጀክት ይቀበላሉ ማለት ነው። ሌላ አድሚሽን ክራይቴሪያ ደግሞ በዩኒቨርሲቲውም ይወሰን ይሆናል ማለት ነው። ስለዚህ ይሄኛው አሁን የሆኑ ሰዎች ስኮላርሺፕ ፖዚሽን ላይ ያሉ ሰዎች አፕሎድ ያደረጉት ነው። ትክክለኛ የት ነው የምናገኘው ነው። ኦሪጂናሉ ፖስት አይደለም ይሄኛው። እኛ እንደፈለግን አድርገን ፖስት እናደርገው እንችላለን። ይሄ ነው አሁን ፌስቡክ ላይ ፖስት እያደረጉት ኦር ሌላ ቦታ ላይ ፖስት እያደረጉት ያሉት፣ እኛም ኮሜንት እያደረግን ያለ ነው። ስለዚህ ኦሪጂናል ዋን የት ነው የምናገኛት? ወደ ታች እንወርድና የት እናገኛታለን? እዚህ ጋር አፕላይ ናው ምትላለች። እቺ አፕላይ ናው ምትል ሊንክ ስነካት ወደ ኦሪጂናሉ ፖስት መጀመሪያ ፖስት የተደረገበት ዌብሳይት ላይ ይወስደናል ማለት ነው። ስለዚህ ኦሪጂናሉ የዩኒቨርሲቲው ዌብሳይት ነው ይሄኛው፣ የዩኒቨርሲቲው ዌብሳይት። ስለዚህ ቅድም ያልኳችሁ ሪኳየርመንቶቹ ኦር ሳምቲንግ የሚሉ እዚህ ጋር ኢንዲቴይል ማንበብ ይቻላል ማለት ነው። እዚህ ጋር ፎር ኤግዛምፕል ያለው ምንድነው?
ፎር ኤግዛምፕል ኤምኤሲ አካውንቲንግ ኤንድ ፋይናንስ ኦቨርሲ ከሆን ወይም የፎሬነሮች ከሆን 25,000 መክፈል አለብህ ይላል። እነሱ ስኮላርሺፕ የሚሰጡት 5,000 ነው። ስለዚህ 20,000 ይዳለብህ ማለት ነው እዚህ ላይ። ስለዚህ ፉል ስኮላርሺፕ ኦር ሳምቲንግ፣ ቅድም ያልኳችሁ ገቨርንመንት ስኮላርሺፖች ከሆኑ በጣም ፉል ስኮላርሺፖች ናቸው። ሄልዝ ኢንሹራንስ ይችሉሃል፣ የቲኬት የሚችሉም አሉ፣ የትምህርት የሚችሉሃል፣ ፕላስ በየወሩ የኪስ ገንዘብም የሚሰጡ አሉ ማለት ነው። ኦኬ ሁለተኛው ዌብሳይት እኔ ሁለተኛው ዌብሳይት ስኮላርስ ፎር ዴቭ ዳት ካም የሚለው ነው። ኦኬ ይሄኛው ሁለተኛው ዌብሳይት ቅድም ያልኳቸው ነገሮች ተማሳይ ስለሆኑ ዌብሳይት የሌላ ሰው ስለሆኑ ብቻ ነው ዲፈረንሳቸው። እዚኛው ላይም ሳብስክራይብ ማድረግ ከፈለጋችሁ ሳብስክራይብ ማድረግ ትችላላችሁ። ሳብስክራይብ ስላችሁ ለኢሜይል እንዲደርሳችሁ ማለት ነው። እዚህ ጋር ሳብስክራይብ የሚል አለ። የነዛ የቅድሙ ራሱ ካሳየኋችሁ ስኮላርሺፕ ፖዚሽንስ የሚለው ለእነዚህ ራሱ ሳብስክራይብ ማድረግ እንችላለን። ሳብስክራይብ አድረግ ማለት በየጊዜው ሜሴጅ ይደርሰናል ማለት ነው። ፎር ኤግዛምፕል እዚህ ጋር ላ ኢሜይል አድሬስ አስገባና እዚህ ጋር ሳብስክራይብ ብትላለች። እዚህ ጋር ኢሜይል አድሬሳችን አስገብተን ሳብስክራይብ ካረግ ነው ወደ ኢሜይላችን ይሄ ስኮላርሺፕ አለ እያለ በየቀኑም ወይም በየሳምንቱ እንደ ምርጫችን ይልክልናል፣ ምርጫ ካለው ማለት ነው። ኤኒዌይስ ግን ሳብስክራይብ አረግን ማለት እነሱም አዲስ ስኮላርሺፖች ካሉ ለእኛ በኢሜይል ይደርሰናል ማለት ነው። በዛውም የእኛን ቻናል ሳብስክራይብ አድርጉና አዲስ ቪዲዮ ስንለቅ ደግሞ በስኮላርሺፕ የተያያዘ ነገር የእኛ ቪዲዮም ይደርሳችኋል ማለት ነው። ኦኬ እዚህ ጋም እንደምናየው ምንድን ነው ያለው፣ ወይም ወደ ሊስቶቹ መሄድ ትችላላችሁ፣ ወይም ደግሞ ዳይሬክትሊ ያሉትን። የእነዚህ ደግሞ ደስ የሚል አቀማመጡ ፎር ኤግዛምፕል ይሄኛው ስኮላርሺፕ ዴድላይኑ 1 ማርች 2020 ነው፣ ገና ነው። የት ነው ስታዲን ይላል፣ ኔዘርላንድ ነው። ኮርሱ የሚጀምረው መቼ ነው? ሴፕተምበር 2020 ምንድን ነው ማስተርስ ዲግሪ። ስለዚህ እንደዚህ ማየት ትችላላችሁ። ወይም ደግሞ ይሄኛው ላይም ሊስቶች አሉት በካንትሪ ወይም በፊልድ ወይም በምፈልጉት ማለት ነው። ፎር ኤግዛምፕል ኢንፎርሜሽን ቴክኖሎጂ ከሆነ የምፈልጉ ወይም ሜዲሲን ከሆነ የምፈልጉ ሜዲሲን የሚላላቸው እዚህ ጋር ወደ ታች ስትወርዱ ሜዲሲን የሚላላቸው በካንትሪም አላቸው በፊልድም አላቸው። ስለዚህ በማስተርስ ፒኤችዲ የሚላላቸው እዚህ ጋር ወይም ደግሞ በምፈልጉት ፊልድም አለላቸው ማለት ነው። ፎር ኤግዛምፕል ምን እናድርገው፣ አግሪካልቸር። አክቹዋሊ ኢትዮጵያ በጣም ስኮላርሺፕ ብዙ የምታገኘው በአግሪካልቸር ነው። ምክንያቱም ኢኮኖሚያችን እዛ ላይ ቤዝድም ስለሆነ በጣም ይገኛል፣ ግን ሌላ ፊልድም በጣም ነው የሚገኘው። ኦኬ ስለዚህ እዚህ ጋር ስናየው ፎር ኤግዛምፕል ምን ይላል እዚህ ጋር የመጀመሪያ ሆንግ ኮንግ ፒኤችዲ ፌሎውሺፕ። ስለዚህ ይሄኛው ምንድን ነው? ሆንግ ኮንግ ነው፣ ፒኤችዲ ነው፣ ስታዲን ይላል ሆንግ ኮንግ። መቼ ነው ዴድላይኑ? 1 ዲሰምበር 2019። እዚህ ጋር ደግሞ አኑዋል ትላለች። ስለዚህ በየአመቱ ይሄ ስኮላርሺፕ አለ ማለት ነው። በየአመቱ ሁሌ 1 ዲሰምበር ነው የሚያልቀው። ስለዚህ ኮርሱ ደግሞ 2020 ሴፕቴምበር ላይ ነው የሚጀምረው። 1 ዲሰምበር ማለት አሁን ስንት ነው ያለ ነው? ኦክቶበር ነው ያለ ነው። ኦክቶበር፣ ኖቨምበር፣ ዲሰምበር ኦልሞስት 2 ወር አለው ማለት ነው። ስለዚህ ይሄኛው ነገር ግን ይሄኛው ምንድነው የሚለው ፒኤችዲ ነው የሚለው። እስኪ ሊንኩን እንንካውና እዚህ ላይም ዲቴይል ማየት ከፈለጋችሁ ሊንኩን ትነኩትና ቅድም እንዳልኳችሁ መጀመሪያ ምንድነው የምናየው ዴድላይን እናያለን። ዴድላይኑ መቼ ነው? 1 ዲሰምበር 2019 ገና ነው ማለት ነው ይሄኛው። ኦኬ ሌላ የምናያለን ሌቨል ኦፍ ስታዲ። እኛ የምንፈልገው ምንድን ነው? ፒኤችዲ ከሆነ ኤሊጂብል ፒኤችዲ። ስለዚህ ፒኤችዲ ነው ኦኬ የምንፈልገው ነው። እዚህ ጋር ነምበር ኦፍ አዋርድስ 250 ፒኤችዲ። በየአመቱ ይሄ የሆንግ ኮንግ ስኮላርሺፕ በየአመቱ ለ250 ተማሪዎችን ስኮላርሺፕ ይሰጣል። በጣም አሪፍ ስኮላርሺፕ ነው። ክፍያው ራሱ በጣም ገራሚ ክፍያ ነው። ሌላ ቪዲዮ የምንመለስበታለን፣ እንዴት አፕላይ እንዳለን ሳምቲንግ የሚለው ነገር ግን በጣም አሪፍ ነው። እዚህ ጋር አለ ክፍያው፣ ስኮላርሺፕ ቫሊዩ የሚለው በየወሩ 2000 ሳምቲንግ ዩኤስዲ ይመስለኛል። ኤኒዌይስ እዚህ ጋር ካልኩሌት ማድረግ ይቻላል። ሌላ ኤሊጂቢሊቲ ምንድን ነው ነው ማን ነው እዚህ ጋር አፕላይ ማለት የሚችለው የሚለውም እዚህ ጋር እናያለን ማለት ነው። ስለዚህ ይሄኛው እንዳልኳችሁ የስኮላርሺፕ ዳታቤዝ ነው። ኦፊሻሉን ከፈለግን እዚህ ጋር ዌብሳይት ትላል የምትላለች ኦፊሻል ስኮላርሺፕ ዌብሳይት የሚላለ እሱን ስትነኩት ወደ ኦሪጂናሉ ሊንክ ወደ ባለቤቶቹ ይወስደናል ማለት ነው። ስለዚህ ማንኛውም ኢንፎርሜሽን እዚህ ጋር የምታገኙት ጀስት ለሃይላይት ነው፣ ለኢንፎርሜሽን ነው እንጂ ሶሪ የብሮዘር ላይ የሆነ ችግር ተፈጥሯል። ኦኬ ኤኒዌይስ ችግር የለውም። ስለዚህ የዳታቤዙ ላይ የምታዩት የስኮላርሺፑ ዳታቤዝ ላይ የምታዩት ኢንፎርሜሽን ለሃይላይት ነው እንጂ የሚሆናችሁ ልክ ቦርድ ላይ እንዳያችሁ ነው እንጂ ዌብሳይታቸው ኖርማል ዌብሳይታቸውን ሄዳችሁ ነው ትክክለኛ ኢንፎርሜሽንም የምታገኙ ማለት ነው። አፕዴትድ የሆነ ኢንፎርሜሽንም ታገኛላችሁ። ስለዚህ ይሄኛው የሆንግ ኮንግ ፒኤችዲ ፌሎውሺፕ
ዌብሳይታቸው ነው ኦሪጂናል ዌብሳይታቸው ነው ማለት ነው። ኤሊጂቢሊቲውም እዚህ ጋር ተጽፏል። የትኞቹ ዩኒቨርሲቲዎች ናቸው አፕላይ ማለት የሚቻለው፣ እንዴት ነው አፕላይ ማለት የሚቻለው የሚለው ሁሉም እዚህ ጋር ተጽፏል ማለት ነው። ሶስተኛው ያልኳችሁ ዌብሳይት ለፒኤችዲዎች ብቻ ነው የሚሆነው። ለፒኤችዲዎች ፋይንድ ፒኤችዲ ዶት ኮም የሚል ነው። ፋይንድ ፒኤችዲ ዶት ኮም የሚለው ነው። እሱም ደግሞ ገብታችሁ ፒኤችዲ መፈልጉ ካላችሁ ገብታችሁ ይዩት። ስለዚህ ዋናው ነገር እዚህ ጋር ምንድን ነው ለማለት የፈለግ ነው ማለት ነው፣ ስኮላርሽፕ ፌስቡክ ላይ ኦር ሳምቲንግ ላይ ኮሜንት አድርገን አይደለም የምናገኘው ነው። ሶስት ዌብሳይቶችን አሳይተናል። ፋይንድ ፒኤችዲ የሚለው ፒኤችዲ ተማሪዎች ከሆናችሁ ራሳችሁ ግብና ፈልጉ ይዩት። እዛ በፊልድ ነው የሚያመጣልን። ኤኒዌይስ ገብታችሁ ይዩት ማለት ነው። ዋናው አይዲያው እዚህ ጋር ምንድን ነው ያለው ማለት ነው፣ እንዴት አድርገን ስኮላርሽፑን የት ነው ማግኘት የምንችለው ነው። ፌስቡክ ላይ ኦር ሳምቲንግ ላይ ሳይሆን እነዚህ ዌብሳይቶች ላይ በመግባት እነዚህ አንደኛው ዌብሳይት ስኮላርሽፕ ፖዚሽንስ ዶት ኮም የሚለው አፕሊኬሽን አላቸው። አንድሮይድ አፕሊኬሽን አላቸው። ሞባይላችሁ ላይ መጫን ትችላላችሁ። እሱ አፕሊኬሽናቸው ጉግል ፕሌይ ላይ ግቡና ስኮላርሽፕ ብላችሁ ሰርች ስታደረጉ ይቺ አይከኗ ነው ያት ፍሪ ስኮላርሽፕ ምትላለች። ይችን ጫኗት ና እዚ ጋ እዛ ላይ ከጫናችሁት በኋላ ያለው በጣም ቀላል ነው የሚሆነው፣ ለእናንተ ለመጠቀም በጣም ቀላል ነው የሚሆነው። ስለዚህ እዛ ላይ ሀይላይት ታነባላችሁ። የሚሆናችሁ ከሆነ ወደ ኦሪጂናሉ ሊንክ ይዛችሁ ይሄዳል ማለት ነው። ስለዚህ ስኮላርሽፕ የት ነው የምንፈልገው ማለት ነው? የስኮላርሽፕ ዴታቤዝ የሆኑ ሰርች እንጂ ወይም ዌብሳይቶች ላይ ነው። ፌስቡክ ላይ ማይገኝም እያልኩ አይደለም፣ ነገር ግን ፌስቡክ ላይ ያለው ለኢንፎርሜሽን ነው እንጂ ትክክለኛው ሊንኩን ነክተን ወደ ዌብሳይታቸው ሄደን ኦሪጂናሉን አንበን ነው እዛ ነው አፕላይ ማለት የምንችለው ማለት ነው። በኔክስት ቪዲዮ እንዴት አፕላይ ማለት እንችላለን፣ ስለ ቻይና ገቨርንመንት ስኮላርሽፕ፣ ምክንያቱም አሁን በቅርቡ ይጀምራል የቻይና ገቨርንመንት፣ ምን ምን ዶክመንት ያስፈልጉናል፣ ምን ምን እናዘጋጀ ኦር ሳምቲንግ የሚለው እናያለን ማለት ነው። ስለዚህ እናንተም የተመቻችሁ ከሆነ እስኪ ኮሜንት ላይ ወይም የምፈልጉት ነገር ይሄን ነገር ቢኖር ወይም ስለዚህ ሀገር ቢሆን ኦር ሳምቲንግ የምትሉት ነገር ኮሜንት ላይ ጻፉልን። እናመሰግናለን። ባባይ ቻው።